ንጉሱ አማካሪው እንደዚህ ይለዋል፣ አንድ ቀለበት እንዲሰራልኝ እፈልጋለሁ። ቀለበት ከሰራልኝ በኋላ ከቀለበቱ መሃል ላይ ደስተኛ በሆንኩበት ጊዜ ወደ ቀለበቴ ስመለከት እንዳዝን የሚያደርገኝ፣ ሐዘን ላይ በመሆንበት ጊዜ ወደ ቀለበቴ ስመለከት እንዲደሰት የሚያደርገኝ ነገር ከቀለበቱ መሃል ላይ እንዲጽፍበት እፈልጋለሁ ይለዋል። አማካሪውም እሺ ብሎ በትዕዛዙ መሰረት ቀለበት ይሰራለታል። ከቀለበቱ መሃል ምን ብሎ ጻፈለት? ይህም ቀን ያልፋል ብሎ ጻፈለት። አዎ ይህም ቀን ያልፋል። ዛሬ አንተ በሐዘን በጭንቀት በድብርትና በድካም ውስጥ ሆነህ እያሳለፍክ ከሆነ ነገ ይህ ቀን አልፎ በደስታና በሐሴት ውስጥ ሆነህ የምታሳልፍበት ቀን ይመጣል። በዚህ ምድር ላይ ዘውታሪው የተፈጠረ አንዳችም ነገር የለም። ሁሉም ነገር አላፊ ነው። ዘላለማዊ ደስታ እንደሌለው ሁሉ ዘላለማዊ ሐዘንም የለም። ዛሬ ደስተኛ ሆነህ እንደሆነ ነገ ታዝናለህ። ዛሬ አዝነህ እንደሆነ ነገ ትደሰታለህ። ዛሬ ደክመህ ከሆነ ነገ ታርፋለህ። ስለዚህ ማንኛውም ነገር ቢያጋጥምህ የትኛውም ቦታ ላይ ብትሆን ይህም ቀን ያልፋል የምትለዋን ንግግር የህይወትህ መርህ አድርገህ ተጓዝ እላለሁ። ሰላም አለይኩም ወራህመቱላህ።